በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊ ትረካ ስደተኞቹ ክፍል 6። አሁን መገንጠያው መንገድ ደርሰዋል። የሁለቱ ነገስታት ሰራዊት ወደ የሀገሩ ምርኮውን ይዞ ገዳዩ ሊጥል በመዘጋጀት ተሰናበቱ። ሄለን ከምክትል አዛዡ ጋር እንዳትሄድ ተዋንባ፣ ማርቆስ ደግሞ ከዋናው ጋር እንባው እንደ በረዶ ዱብ እያለ ድምጿን እስኪስል እየጮኸች ብታለቅስ ማንም ሊራራት አልቻለም። በተለይ ዋናው አዛዥ የጭካኔ እንጂ የርህራሄ ምልክት ጨርሶ አይታይበትም ነበር። ምክትሉ ግን ከወንድሟ ጋር አብራ ብትጓዝ ፈቅዶ ነበር። ግን ሰራዊቱ ወሬውን በከተማው ስለሚያናፍሰው ሕዝቡም ሆነ ንጉሱ ከሁለት አንዱ ለምን አልመጣህም ብለው እንደሚቆጡ ይታወቃል። የጨለማ መናፍስት ያልቀሰፏቸው የምስራቅ መንገደኞች ነው። ለማየት ሁሉም መጓዝ የማይቀር ነው። ስለዚህ ፈራ። ሄለን የወንድሟን ወገብ አጥብቃ እንደያዘች እየየዋን ታቀልጠዋለች። ማርቆስ ብቻዬን አልሄድም፣ እፈራለሁ ብቻዬን። ንግግሯን ለቅሶ ቆረጠው። አይዞሽ፣ ከእኔ ቢለይሽ ከእግዚአብሔርና ከምትወጃት እናቱ አይለይሽም። እምቢ፣ አንተን አለቅህም። አብረን ብንሄድ ምንኛ ደስ ባለኝ። ነገር ግን ሰዎቹ እምቢ አሉ። ለቅሷ የእርሱንም ለቅሶ ቀሰቀሰውና ተንሰቀሰቀ። ያኔ እርሷ ባሰባት ምን ነው ሄለን ይዤ ባንቺ ተጀመረ እንዴ? ሰልስቱ ደቂቅ እኮ ወደ ባቢሎን የከተማይቱ ከወላጆቻቸው ጋር አይደለም። የናቡከደነጹር ቁጣ የተጠቋቋት የእግዚአብሔርን እንጂ ጣዖትን አናመልክም እያለ ያሉት በዚያች የልጅነት እድሜያቸው ብቻቸውን እያሉ ከሀገር ከዘመድ ተነጥለው እየኖሩ ነው አላት። ከለቅሶ መለስ ብሎ በተከበከበ የከተማ የሚያስደንቅ ምሕረቱን በእኔ ገለጠ፣ እግዚአብሔር ይመስገን እያለ ነቢይ እግዚአብሔር ዳዊት የዘመረውን መዝሙር ትዝ አይልሽም? አሁን ሁሉን ነገር የከበደን የሚያስጨንቀን የተከበብንና ከአቅማችን በላይ የሆነ ቢመስለንም ከኛ ጋር ያለው እግዚአብሔር ግን ኢያሪኮን አፍርሶ ወደ ከነአን የሚያስገባ አምላክ ነው አላት። የሁለቱ ሀገሮች ሰራዊት በየአቅጣጫቸው ጉዞን አስተናደቱ። እያጠናቀቀ ነው። ሁሉም ነገር ለበጎ ነው ብዬ አልነገርኩሽም? የጌታችን እናት ሁልጊዜ ከአንቺ ጋር ናት። እግዚአብሔር ላያስገባ አላስወጣን። ወታደሮቹ ጠጋ ብለው ሄለንን ከእነርሱ ጋር እንድትጓዝ አመለከቷት። ሄለንዬ አይዞሽ፣ እመቤታችን ከአንቺ ጋር ናት አላት ማርቆስ። ስታለቅስ ወታደሮቹ እየጎተቱ ይዘዋት ሄዱ። ምክትል አዛዡ በሰረገላ ውስጥ ከፊት ተቀምጦ ሄለንን ከኋላ አድርጓት ነበር።
እስካሁን ድረስ የነዚህ ልጆች ነገር ምስጢር እንደሆነበት ነው። በዚህ ዓለም መኖር ከጀመረ 20 ዓመታት ተቆጥረዋል። እንደዚህ ያለ ነገር አጋጥሞ ታውቁ? ብሩህ ገጹብ መልክና ልዩ ቁመና ያላት ቆንጆ ልጃገረድ ከኋላው ተቀምጣ ታለቅሳለች። ማን ትሆን? ብቸኝነት ተሰምቷታል። አሁን ማርቆስ አጠገቧ የለም። ከቤት ወጥታ የማታውቅ ልጅ ዛሬ በባዕድ እጅ ወደ ባዕድ ሀገር እየተጓዘች ነው። ያቺ ትንሽ ጭንቅላቷ ነገ የሚሆነውን መንገድ አልቻለችም። ልዑል ማርቆስ ቢኖር እንኳን በማይሰለቸው ትምህርቱና በማይጠገበው አንደበቱ ያጽናናት ነበር። አሁን ግን እርሱም ወደማያውቀው ሀገር ሂዷል። ተለይቷታል። መገናኛቸውንም እንጂ ወንድም አልባ፣ አባት አልባ፣ እናት አልባ፣ ሀገር አልባ ስደተኛ ልጃገረድ ሄለን ያላት መሰላት። አንድ ቃናው ያማረ ድምፅ ወደ ኋላዋ ዞር አለች። ምንም ነገር የለም። ድምፁን የፈጠረው ህሊናዋ ነበር። አይዞሽ አላልኩሽም? ማርቆስ የተቆጣት እንዳውም በፍርሃትነት የተቀየማት መሰላትና በፍርሃት ሽምቅቅ አለች። ከዚህ በፊት ያስተማራት የመከራት ሁሉ በአይነ ህሊናዋ እየተመላለሰ ተሰማት፣ አስተጋባባት። ስደተኞቹ ክፍል 7 በሌላ ሳምንት ይዤላችሁ ቀርባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።